ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት የነበረውን እውነት አበራ ጀምበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት ከአበራ ጀምበሬ። ደራሲው አበራ ጀምበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ፣ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። ባለፉት ተከታታይ ዝግጅቶቻችን አበራ ጀንበሬ የእስር ቤቱ አበሳ ሲሉ የጻፉትን እጅግ አስገራሚውን ታሪክ በተከታታይ በ9 ክፍሎች ማቅረባችን ይታወሳል። ከእስር እስከ ግድያው ያለውን ታሪክ በ9 ክፍሎች ውስጥ አቅርበን ብዙዎቻችሁም አበስገበ፣ ስንቱ ታየ፣ ስንቱ ተመለከተ፣ ስንቱ ታሪክ ታለፈ፣ ስንቶች ውድ ሕይወታቸውን እንዴት አጡ እንዳላችሁ ተረድተናል። እነሆ ተከታዩን የእስር ቤቱ አበሳ በታላቁ ቤተ መንግሥት አበራ ጀምበሬ ከጻፉት መጽሐፍ ላይ ክፍል 10 ይዘን መጥተናል። አብራችሁን ቆዩ። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀምበሬ ክፍል 10። ነፋስ ካለ መንቀሳቀስ፣ መንቀሳቀስ ካለ ደግሞ አኗኗርን መወሰን አስፈላጊ ይሆናል። የእስር ቤት ሕይወትን በሥርዓት ለመምራት እስረኞች የተቻላቸውን ለማድረግ ማሰላሰል ከጀመሩ ውለው አድረዋል። ከዚህም የተነሳ ከአራተኛ ክፍለ ጦር መምሪያ ወደ ታላቁ ቤተ መንግሥት ቅጥር ግቢ በተዘዋወሩ በ5ኛው ቀን እስረኞቹ የውስጥ መተዳደሪያ ደንብ አውጥተው ራሳቸውን በራሳቸው ማስተዳደር ጀመሩ። ተወካዮቻቸውን መረጡ። በተወካዮቻቸው አማካይነት በክፍሉ ውስጥ ሥርዓት ለማስከበር በእስረኛውና በጠባቂዎቹ መካከል ያለው ግንኙነት የሰመረ እንዲሆን አቀዱ። በተመራጮቹም የሥራ ክፍል አንዱ የክፍል ኃላፊ፣ አንዱ ምክትል ኃላፊ፣ አንዱ ጸሐፊ፣ አንዱ ገንዘብ ያዥ፣ አንዱ የጽዳት ኃላፊ፣ አንዱ የፖስታ ኃላፊ፣ አንዱ ጸጥታ አስከባሪ ሆነው ነበር የሚሰሩት።
بول دقمو بكوميتي درجة إيه مكرو يأسرين يوتشوت إن النت يكفلوس إداة النت أتتا اندي تابك ترات يادرقو جمر يوست أستدادرو بنزيهو يكوميتي أبالو تشامكاي النت يكايرس لنبرا لفتشا كالهونا بكر تاباك يوتشو ككفلوس تقبتو ينادرقو ينادرقو أيلوم نبر سلسرين يوتشو أنوانوار بتك لالا سب سبا بأندك وطرنا بهولتك وطر كفلوش يزقدك أو يقلت بروغراميزات يبزام منس اندمي كتلو نبر عندنا تقولفو يادروبر كنغاتو أسرهو لسعات بتأباك وكسي كفت سرين يوتشو ودمت تاتبابيت هدو يزقدات دالو جمناستيك يميساروتم أكالاوين كسكاسي يادرغالو غلاي متات ابتريا اللاحچو أكالاحچون يتات ابالو هلتنيا كتواتو لأندسات روب قدية درس بكفلوست يزقت تاقزي سلهونا هيو تاكبرو كل الليت لاي يتقفاو يأليتريك مبرات كتواتو باسره لسات تروب يبرال كدموية تنسامسو اندالبو ليزواور يجلال سوستنيا لأند ساعت رب قدعي يكفلو صدات تجمرو هلو مسرنيا ويم كشماق اليو تشبكر بقلو ويم قليلو شغار تراغبتو بمت أمر من يتاوننا أكباويون بمولويا بمولول ياسدال يقل سألوتونم يادرسال سأهاي لما سمتاتنا لبس لما راغف يمي فلقوم فراشنا لبسو تقتو ያሰጣሉ በሳምንት አንድ ቀን ፍራሽና ልብስ ማራገፍና ቦታውን መልወል የተለመደ ነው አራተኛ ከጧቱ በሁለት ሰዓት ባዳራሽ ውስጥ በዘወትሩ ቀን አጭር ጸሎት በሰንበትና በበዓላት ቀን ደግሞ ኪዳን ወይም የሥርዓተ ቅዳሴ ጸሎት ይደረጋል ከሰረኞቹ መካከል ፈቃደኛ የሆኑት በካህኑ ተመርጦ በመንፈሳዊ ፕሮግራም አስተባባሪው አማካይነት የሚታደለውን አንድ ምንባብ ከመጽሐፍ ቅዱስ በተራ ያነባሉ በኪዳን ወይም በሥርዓተ ቅዳሴው ጸሎት ላይ ደግሞ ፈቃደኛ የሆኑት በዲቁና ሙያ ሰልጥነው ምስባክ በመስበክና የዲያቆን ፈንታ የሆነውን ዝማሬ በማዜም በዲያቆንነት ሲያገለግሉ የተቀሩት ሰረኞች ተሰጦ ይቀበላሉ የእለቱ የመጸዳጃና የገላ መታጠቢያ ቤት ተረኞች ግን ወደ ማጽዳቱ ተግባር ይሰማራሉ ከመጀመሪያው ጀምሮ የሁለቱ ቁጥር ቋሚ ካህን የሆኑት ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ኋላ አቡነ መልከ ጼዴቅ ቀደም ሲል ከነቡረ እድ ኤርሚያስ ከበደና ከነቡረ እድ ገብረስላሴ ጻዩ ጋር በመተባበር በኋላም ብቻቸውን ጸሎቱን ከመሩ በኋላ በጸሎቱ ፍጻሜ ላይ አጭር ስብከት ሰብከው ያሳርጋሉ በአንድ ቁጥር ደግሞ ጸሎቱ የሚመራው በመጀመሪያ በነቡረ እድ ዲሜጥሮስ ገብረ ማርያም በኋላ ደግሞ በነቡረ እድ ኤርሚያስ ከበደ ነው አምስተኛ በዘወትሩ ቀን ጸሎቱ ከጧቱ 2 ሰዓት ተሩብ በበዓላት ቀን ደግሞ ከ2 ሰዓት ተኩል እስከ 3 ሰዓት ተሩብ ባለው ጊዜ ውስጥ የሚፈጸመው የማህበር ጸሎት እንዳበቃ ቁርስ ይበላል ስድስተኛ ከቁርስ በኋላ እስከ 4 ሰዓት ተሩብ ባለው ጊዜ ውስጥ መጽሐፍ የሚያነበው ንባቡን የሚጽፈው ድርሰቱን የቤት ውስጥ ጨዋታ የሚጫወተው ጨዋታውን የሚማረው ትምርቱን ይቀጥላል የልብሳ ጠባና ሌላም ተግባር ያለበት ደግሞ በየስራው ይሰማራል ሰባተኛ 4 ሰዓት ተሩብ ሲሆን ፀሐይ ለመሞቅና ለመንሸራሸር እስረኛ ሁሉ ከክፍሉ ወጥቶ የተወሰነለትን ክልል ሳይተላለፍ በመድረክ ግቢ ውስጥ በጓድ በጓድ የሆነ ይንከላወሳል ይጫወታል ለጧት ፀሐይ መሞቂያ የተወሰነው የ45 ደቂቃ ጊዜ ሲያልፍ ወደ ግሮኖ መልስ ይሆናል ስምንተኛ ከአምስት ሰዓት እስከ ስድስት ሰዓት ተኩል ድረስ ባለው ጊዜ ውስጥ በየዕለቱ ተረኞች ምግብ ከመኪና እያወረዱ ለባለስንቁ ሲያደርሱ በዚህን ሰዓት ገላይ መታጠብ ተራ ያላቸው ይታጠባሉ ልብስ የሚያጥቡም ያጥባሉ ማንበብ የሚሹም ያነባሉ የሚማሩትም ትምህርታቸውን ይቀጥላሉ ዘጠነኛ ባመጣጡ እንደ መቅደሙና መዘግየቱ ከስድስት እስከ ሰባት ሰዓት ተኩል ድረስ ባለው ጊዜ እስረኞቹ ምሳ በልተው የምግብ ዕቃቸውን
ያጥባሉ። አስረኛ ከሰባት ሰዓት ተኩል እስከ ዘጠኝ ሰዓት ተኩል ባለው ጊዜ በልዩ ፈቃድ ካልሆነ በቀር እስረኞች እንደ ልብ ከክፍላቸው ውጭ የማይዘዋወሩ ስለሆነ በየክፍላቸው ይከተታሉ። በስምንት ሰዓት ደወል ተደውሎ እስከ ዘጠኝ ሰዓት ድረስ የጸጥታ ጊዜ ስለሚሆን ለማሸለብ የፈለገ ይተኛል። ያልፈለገም በጸጥታ ያነባል ወይም ይጽፋል። አስራ አንደኛ ከዘጠኝ ሰዓት ተኩል እስከ አስር ተሩብ ድረስ ለመጸዳዳት ወደ መታጠቢያ ቤት ጎራ ለማለት ወይም ከአንደኛው ክፍል ወደ ሌላኛው ክፍል ለመሄድ የሚፈልግ እንደ ልብ ይዘዋወራል። አስራ ሁለተኛ ከአስር ሰዓት ተሩብ እስከ አስራ አንድ ሰዓት ያለው ጊዜ የእኩለ ቀን ፀሐይ መሞቂያና የሽርሽር ጊዜ ስለሆነ እንደ ጠዋቱ ሁሉ እስረኞቹ ሽርሽሩን ይቀጥላሉ። 13ኛ ከ11 ሰዓት እስከ 12 ሰዓት ባለው ጊዜ እስረኛ ሁሉ ተጠናቆና ከውጭ የሚፈጽመውን ተግባር ፈጽሞ በክፍሉ ይከተታል። 14ኛ በ12 ሰዓት ጠባቂዎች በሩን በስተውጭ ይቆልፉታል። 15ኛ በር እንደ ተቆለፈ የማታ የማኅበር ጸሎት ይደርሳል። በጸሎቱም ጊዜ ካህኑ አጭር የመክፈቻ ጸሎት ካደረጉ በኋላ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል በኅብረት ይጸለይና በአዘቦቱ ቀን በመፈራረቅ እግዚኦታ ወይም አኮቴት በመቀባበል ይባላል። በሁዳዴና በፍልሰታ ሰሞን እንደዚሁም ቅዳሜና እሁድ የሰርክ ኪዳን ይከናወናል። በማንኛውም ዐይነት ጸሎት ፍጻሜ ላይ ካህን ያሳርጋሉ። 16ኛ ከጸሎት በኋላ ራት ተበልቶ ዕቃ ማጠቡ ይቀጥላል። 17ኛ ከምሽቱ ከአንድ እስከ ሁለት ሰዓት የአንድ ቁጥር ክፍል፣ ከሁለት እስከ ሦስት ሰዓት የሁለት ቁጥር ክፍል በር ይከፈትና ለመጸዳዳት ወደ መታጠቢያ ቤት ይሄዳሉ። 18ኛ ከዚያ በኋላ ከሌሊቱ እስከ አምስት ሰዓት ድረስ ንባብና ጽፈት፣ ልዩ ልዩ ዐይነት ጨዋታ፣ ውይይት በየፊናው ይቀጥላል። 19ኛ በአምስት ሰዓት ጸጥታ እንዲከበር ለማሳሰብ ደወል ይደወልና ለመኝታ መብራት እስከሚጠፋበት እስከ ሌሊቱ ስድስት ሰዓት ድረስ ሁሉም በጸጥታ የግል ሥራውን ይሠራል። 20ኛ ከሌሊቱ በስድስት ሰዓት መብራት ስለሚጠፋ የግል ጸሎቱን አድርሶ ሁሉም ይተኛል። ሁሉም የየራሱ የሆነ የግል ጸሎት አለው። የአማሃ ገብርኤል ወይም የአበራ ጀንበሬ የጠዋትና የማታ የግል ጸሎት የተለየ ነበር። እንደው የአበራ ጀንበሬ ወይም የአማሃ ገብርኤል የጠዋትና የማታ የግል ጸሎት እንዴት ያለ ነበር ካላችሁ፣ በክፍል ዐሥር ሁለተኛው ክፍል ታሪክ ላይ የግል ጸሎትንና ሌሎችንም ታሪኮች ይዘን እንመጣለን። አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ድረስ ያዩትን የተመለከቱትን በድንቅ አጻጻፍ ያሰፈሩትን እንዲህ እያቀረብነው እንገኛለን። በተከታታይ የቀረቡትን ታሪኮች ወደ ኋላም አለፍ ብላችሁ ብታደምጧቸው በታሪኮቹ ትገረማላችሁ፣ ትደነቃላችሁ። ለማንኛውም በክፍል ዐሥር ሁለተኛው ክፍል ዝግጅት ሌላውን ታሪክ ይዘን እንመጣለን። ከልብ እናመሰግናለን። ይኸው ለአድናቆታችን፣ ለፍቅራችን፣ ለወዳጅነታችን ጓን ፓስ ብለን ሰላምታ አቅርበናል። እንደው ተቀበሉ፣ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879